تبران كاهنات ومزمران زهوه تبران كاهنات ومزمران يا كرم لك زلف سبات ملائك الدوسان يا كرم لك زلف سبات ملائك يا كرم لك زلف سبات ملائك الدوسان يا كرم لك زلف سبات ملائك الدوسان زهوه تبران كاهنات ومزمران زهوه تبران كاهنات ومزمران يا قرب ولا كيزا الفا سبات ملائك قدوسان يا قرب ولا كيزا الفا سبات ملائك قدوسان قرب ولا كيزا الفا سبات ملائك قدوسان يا قرب ولا كيزا الفا سبات ملائك قدوسان كبابا أجزا عكا مريم هي كوكب الزباهي مريم هي كوكب الزباهي مريم هي ناهو امئزيس ياستبصوني كلو تولد كزاريم جمرو تولد هلو بسيت يلونيال كانا كإياكيم جنووت عندك انو يتولدتشو بسدت بانبار ليبانوس نيتولدتشو جناب الناتوا ماهز ان يالج اوريا براج سامناسن ياسنساج يتعمرات بالبيت ناتين يان ناتنجل ماريام زاريم يموتون هيوتا جدن زاريم يتعورون من النتا جنن بامالا جنتوا بأنات النتوا عندتاستكا كرلن لنمات ناتي أسفل لغال جنووتا عندكن يتولد جواد انجل ماريا يناتوان توتيت اقباتشو كنات كاباتوا بيتي قويتشو سوستامتنو كسوستامت قيتابو حالا يدنجل ماريا منوريوا بيتا مقدسو ميوانو
تحسس صوت كأن وده بيتنقدس نيجا باتشو مكنياتهم يسدد رجنات نقل ماريا يتغني شو بسلوتنو يتغني شو بسلتنو هننا ياك من المنوال هننا ياك بشايد اللم نبيات كدوسان هلو يأجزيابير النات نقل ماريا من بطن ويتاتشو أسسواتال بسلوتاتشو فلقواتال عالم عالم يمدنو كرسواب يولدو بكرسوس لهنا سلزيمنو بزوس اللوت يتغني شو دنجل ماريام ودو يتمقدسو قفتا لاسراو للتامتات ياكل كأكزياب هرقارنين ورچو ارسوا اماناو يتب يتمقدسنات ارسوا ودو يتمقدسو بمقباتوا يمتاقنيو كبريل مكرياتم كو يتمقدس بلايس لهنش قلّ بيت مقدس وموقس ونوالج كبر ونوالج لنقل ماريا إني أعود بيت مقدس يمن متعود مكدسنو إني أعود بيت مقدس يمن قباول مباركنو رسواقين اكزيابهير يباركات أسكدمو اكزيابهير يمرتات أما ناويت بيت مقدس سرافيل كروبيل يميقاردوات ملايث لكان ملايث يميامسقنوات أما ناويت بيت مقدس دنجل ماريام وده بيت مقدس وميقب باچو أباتوا داويت أسكدمو زمرو اللات نبرا لجهو اسمي آلات جروش نازم بي آلات كدوس داويت وغنشن هاننا اياكمن بيتشن هاننا اياكمن بيترشي اسم فتو نبوس نكي سماياوي ونبوس اكزياب هيردم قواتشن وردو تالنا بمعزا كدس الناش تمار قوال نصف الناشن دنجل الناشن ايتوال سلازي لأنات النت كسقاش سقان كنفسش نفس النستو كانشلي ولد اكزيابي هيرمر توشال لأنات النت عج توشالنا بيتشين وغنشن رشيبلو اسقدمو بمزمور ارباقو تراستر لاي يتناقرو تنويتي فتسم زد وده يتمقدسو نو يقباتشو مئمنان اسكين ينانان تمروحشن بيتمقدسي هور اما ناو يتوان بيتمقدس دنگر ماريامن تكتلن ارسوان ايتن بيتمقدسو ننور مئمنان بيتمقدسو سنور انيان نكبرالن انيان نباركالن انيان نكدسالن مبارك ما يسفلغات اسكدما يتبارك اچوا دنگر ماريام ወደ ቤተ መቅደሱ ስትገባ መላእክቱ ናቸው የተቀበሉት እነ ዘካርያስ ተጨንቀው ነበር አይሩ ገእስራኤልም ብዙ መከረው ነበር እግዚአብሔር ግን አስቀድሞ ስለወሰነ ወደ ቤተ መቅደሱ ስትገባ ሰማያዊው መልአክ ቅዱስ ፋኑኤል ሰማያዊውን ምግብ ያቀበለ ሰማያዊውን መጠጥ ያመጣ በሰማያዊ ስርዓት እንዲያገለግላት እግዚአብሔር መልአኩ ላከላት ስለዚህ ምን ሐረና ወርቁን እየፈተለች የእግዚአብሔርን ቤት ያገለገለች መላእክት ሊቃነ መላእክት ያጫውወቷት ስጋዊ ምድራዊ ነገር ሳይሆን ሰማያዊውን ምስጢር ከመላእክቱ ጋር እየተወያየች በእግዚአብሔር ቤት ኖረችኛናት ጸጋዋን ክብሯን በሁላችን ያሳደረብን እልል በሉ በአንድነት ዘምሩ አመስግኑ ለክብሩም ዘምሩለት እንደ እግዚአብሔር አለ ማንም የለም በሉ በጃችሁ እልል በሉ በአንድነት ዘምሩ አመስግኑ ለክብሩም ዘምሩለት እንደ እግዚአብሔር ያለ ማንም የለም በሉ ራሱን አዋርዶ እኛን ላከበረን ስጋውና ደሙን ብሎ ጠጡ ያለን መልካም እረኛ ነው የሚያሳጣን የለም ምስጋና ይድረሰው ለመድኃኔ ዓለም ምስጋና ይድረሰው ለመድኃኔ ዓለም ጭብጨባ እልል በሉ በአንድነት ዘምሩ
አመስግኑ ለክብሩም ዘምሩለት እንደ እግዚአብሔር ያለ ማንም የለም በሉ በኃጢአት ባርነት ስንኖር ተገዝተን ከቤቱ ስንርቅ ትእዛዙን አፍርሰን አይቶ ዝም ላለን ጠላቶቹ ሳለን ውለታው ብዙ ነው ክብር ለእርሱ ይሁን ውለታው ብዙ ነው ክብር ለእርሱ ይሁን ዘምሩ እልል በሉ በአንድነት ዘምሩ አመስግኑ ለክብሩም ዘምሩለት እንደ እግዚአብሔር ያለ ማንም የለም በሉ ሕይወቱን የሰዋ እንደ አምላክ ማን አለ ለሰው ልጆች ብሎ በመስቀል የዋለ ፍቅሩም አይለካ አያልቅም ቢወራ ከሰማያት ወርዶ ሆነ ከኛ ጋራ ከሰማያት ወርዶ ሆነ ከኛ ጋራ እልል በሉ በአንድነት ዘምሩ አመስግኑ ለክብሩም ዘምሩለት እንደ እግዚአብሔር ያለ በሉ ሥራውን እናድንቅ እንዲህ ለወደደን ከማያልቀው ፍቅሩ በረከት ላደለን ለማይነገረው ለአምላክ ስጦታ ውዳሴን እናቅርብ እንዘምር በልልታ ውዳሴን እናቅርብ እንዘምር በልልታ እልል በሎ በአንድነት ዘምሩ አመስግኑ ለክብሩም ዘምሩለት እንደ እግዚአብሔር ያለ ማንም የለም በል የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽ ሳልጠራው ስቀር ማርያም በእጃችሁ የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ሳልጠራው ስቀር ማርያም በሕይወቴ ውስጥ በኖሮዬ ቀዳሚ ከፊት ከኋላዬ ተደላደለ ልቤ አንቻለሽ እናት ገቤ የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም እንዴት ቀራለው ከመንገዴ አደራ እናቴ አስሚኝ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጭኝ የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ግንቦት 21 ለኛ ልዩ በዓላችን ነው። የደብረ ምጥማቅ በዓል ስናከበር ይሄ ብቻ አይደለም ለኛ ለዚህ ለገርጂ ማርያም ድርብ በዓል ነው። ምንድነው ጮክ ብላችሁ ተናጋ አይዟችሁ። ታቦቷ የገባበት ህንፃ ቤተ ክርስቲያኑ ቅዳሴ ቤቱ የተከበረበት ሁለተኛ ዓመት ነው እና የዛሬ ሁለት ዓመት ብዙ እናቶቻችን ብዙ አባቶቻችን ለዘመናት ሲናፍቁት የነበረው ህንፃ ቤተ ክርስቲያን ተጠናቆ ተመርቆ ታቦቷ ከመቃኞ ወጥቶ ወደዚህ ካቴድራል ሲገባ በእንባ በልልታ በጭብጨባ በሽብሸባ በእንብርክክ በመሄድ ጭምር ነበረ ደስታቸውን ሲገልጹ የነበሩት እና ዛሬ ሁለተኛ ዓመታችን እያከበርን ደስ ይበለን። እንኳን አደረሳቸው እና ህንፃ ቤተ ክርስቲያናችን ከተወለደ ሁለት ዓመቱ ነው ማለት ነው።
ጎጆ ማረፊያዬ ማርያም አንቺ ነሽ። ረጅም ሰዓት መጸለይ አለብን። ረጅም ጊዜ ወስደንም ቅዱስና ወርቃማ ቃሉን መማር አለብን። ለምን? እስከ መጨረሻ የጸና ይድናል ነው የሚለው። እስከ መጨረሻ ማለት እስከ ግብአተ መሬት ማለት ነው። የኛ መጨረሻ እስከ ግባተ መሬት የኦርቶዶክስ እምነት ተከታይ እስከ ግባተ መሬት ቅዱስ ስጋውና ክቡር ደሙ ተቀባይ እስከ ግባተ መሬት ቤተክርስቲያን የሚመላለስ እስከ ግባተ መሬት ቤተ እግዚአብሔርን የማይለይ ስለ በዓለ ዕርገት ትንሽ ለማስተማር ፈልጋለሁ። እንግዲህ በዚህ ሳምንት ባለንበት ሳምንት የመባረክ ጊዜ ነው። እመቤታችንን ለአምስት ቀናት ያክል ተገልጻ ሌሊትም ቀንም በአደባባይ በአካል የባረከችበት ነው። መድኃኒዓለም ክርስቶስም ሲያርግ ለአንዴና ለመጨረሻ በአካል ሲለያቸው በአንብሮተ እድ አባቶች ሐዋርያትን የባረከበት ነው። አባቶችም በታላቅ ደስታ አምላካቸውን በአካል የሸኙበት ማለት ነው። በህልውና ከነሱ ጋር ነው የሚኖረው፣ በረድኤት ከነሱ ጋር ይኖረው። ግን በዛን ጊዜ በሚያርግበት ጊዜ ቢሰማቸውም እጅግ ተደስተዋል። በሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ወምዛው ጾ ማፋ እስከ ቢታንያ ዋንሳ አዴው ወባረከ ላይ ሊሆሙ
ወንዘይ ባርኮሙ ተራሃቆሙ ወአርገ ሰማይ ወሙንቱ ሰሰገዱሎቱ ወተሰውቱ ኢየሩሳሌም ወነበሩ ዘልፈ በቤተ መቅደስ እንዘይ ባርኩ ወይሰብሁ ወለእግዚአብሔር ይላል ቃሉ። እንግዲህ መድኃኔዓለም ክርስቶስ ሞትን በሞቱ ድል አድርጎ እኛን ከባርነት ወደ ነጻነት፣ እኛን ከቀቢጸ ተስፋ ወደ ደስታ፣ እኛን ከጨለማ ወደ ብርሃን አውጥቶ ሞት ደግሞ ደምስሶ በሞቱ ሞት የሚባል 5500 ዘመን የነበረው አደገኛ ሞት እሱን ደምስሶ ድምጥማጡን አጥፍቶ እንደገና ደግሞ 40 ቀናትን ለአባቶች ለሐዋርያት አዲስ ኪዳንን የአዲስ ኪዳን ትምህርት አስተምሮ በተለያየ ቦታ እየተገለጸ ልክ ከመቃብር መነሳቱንም እድለኛዋ መግደላዊት ማርያም ማይታ ለአባቶችን ነግራ አባቶች ሐዋርያቱም ሄደው በሩጫ በተለይም በኃላፊነት የነበሩ ሁለቱ ጴጥሮስና ዮሐንስ እንግዲህ መቃብሩን ተከፍቶ እውነትም እንደነገረቻቸው ሆኖ በማግኘታቸው ባንዴ አንዴ ደስታ አንዴም ሐዘን እየተሰማቸው ወደ ዝግ ቤታቸው ነበር የተመለሱት። ማርያም ግን መግደላዊት ማርያም ግን ታላቅ ውለታ ተደርጎላት ነበረ። ሰው ከመሆን ውጪ ወጣ ከመቃብር ወድቃ የሰባት ዋጋንት ማደሪያ ሆና ነበረች። ግን አምላኳ በወደቀችበት ቦታ ሄዶ አጋንንትን አስወግዶ ሰው አደረጋትና እሱን በአካል ተከተለችው። እዛ ቀጥሎ ደግሞ እለቱ ማታው ለሐዋርያት ነው የተገለጸላቸው። እዛም ቀጥሎ ደግሞ በመንገድ ላይ ለነበሩ ሁለት ሐዋርያት ተገለጸላቸው። ክብር ምስጋና ይግባው። ከዛ በኋላ ደግሞ አሳ እያሰገሩ በነበሩበት ጊዜ ሰራይነ ኩላ ሌሊተ ወይረከብነ አሳውን ሲዳብሱ አድረው አጥተው አዝነው ተክዘው ተርበው በነበሩበት ጊዜ ሲነጋጋ ጠዋት መጥቶ አንዳች የሚበላላችሁን ባላቸው ጊዜ በዚህ መልክ ተገለጸላቸውና አሳ በአሳ በረከት አደረገላቸው። ይህንን ሁሉ አጠናቀቆ ግን ወአብጾሙ አፋ ወደ ቢታንያ እንሂድ አላቸው። 40 ቀን ሞልቷል። 40 ቀንም ብዙ ታሪክ አለው። 40 ቀን በቤተ ክርስቲያናችን ታሪክ ብዙ ትርጉም አለው። እሱም አብይ ጾም የጾመው 40 ቀን ነው። ብዙ ትርጓሜ አለው። በዚህ ጊዜ ልክ በ40 ቀን እንግዲህ ያወጣቸውና እንግዲህ ቢታንያ የነ አላዛር የነ ማርታ ቤት ነበረች። ሁልጊዜ የማይለይባት በአካል የማይለይባት በተለይም 3 ዓመት ከ3 ወር ወንጌልን ተዘዋውሮ በሰበከበት ጊዜ እዛው አይለይም ነበረ። ያረገውም በዛ ቦታ ነው። ዛሬ ቢታንያ ቤተ ክርስቲያን ተሰርቶባት የግሪክ ኦርቶዶክስ ገዳም ሆና እናገኛታለን። ከዛ በኋላ እነሱ ደርሶ መልስ መስሏቸው ነበረ፣ እንደ ሌላ ቀን መስሏቸው ነበረ። ነገር ግን ሌላ ሆነ። ከዛ እጆቹን አንስቶ ሊባርካቸው ነው፣ ከፍ ከፍ እያለ ሊያርግ ነው፣ ደመና ደግሞ ሊቀበለው ነው። አባቶች በአንቃዱ አዩት። እንግዲህ ሙሉ የሆነ በረከት ሙሉ የሆነ ክህነታዊ ቡራኬ ባረካቸው። ከዛ በኋላ ወአርገ ሰማይ ነው። ከዛ በኋላ ወእምንቱ ሰሰገዱ ለቱ አባቶች ሐዋርያት አወሰገዱ። የባህር ስግደት ለአምላካቸውን አቀረቡ። የአምልኮ ስግደት ቤተ ክርስቲያን ስትመጡ ወገኖቼ ቁሙ አይጸለይም? መጀመሪያ ወይስግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘታዊተ ምድር ነው የሚለው። እግዚአብሔር ቤት ስትመጡ መጀመሪያ ጉልበታችሁን ዝቅ አድርጋችሁ ጤናሞች ከሆናችሁ፣ አለበዚያ አድንኖ አጽንኖ የሚባልም አለ። ጎንበስ ብሎ የግድ መስገድ ያስፈልጋል። በዛን ጊዜም የቤታችን በደብረ ቆና በደብረ ምጥማቅ ለአምስት ቀናት ያክል ከሰማይ ዝቅ ብላ ከምድር ከፍ ብላ በጉልላት በቀመረ ቤተ ክርስቲያን ሆና
أبيت عندي تدستوار بزيان جزي ينبرو مدراويان سوج قدي قدوس باولو سياستا مارنن ملغت آدران ستا چوالن قدوس باولو سمنجن نوالن تنكار رو هاريام صنو نوالن صنو በእምነታችሁ ጸንታችሁ ቁሙ ንቁ ንቃተ ህሊና ይኑራችሁ በእምነታችሁ ጸንታችሁ ኑሩ በርቱ ጠንክሩ የምታደርጉት ሁሉ በፍቅር ይሁን ክርስቲያን ንቁ መሆን አለበት ለእምነቱ በእምነቱ ጽኑ መሆን አለበት ለእምነቱ ነቅቶ መጠበቅ አለበት ለምን إخزيابير فكرنو إخزيابير ليلة سمالو أندو فكرنو سلزي بفكر سنتاكو نوري لنال إخزيابير باركاكو ليوشي بروكونو قدوسونو آو لنيانو يتسطنين يهل ساعت مقوم لنيان لإتوبيا أورتودوكسنو إخزيابير حابتون يحقونا السفن بليلو عالم وطو جست أربع دقيقانات سلو تاكو أربع دقيقانات በቃ ሩጫ ነው ወደዚህ ዓለም ሩጫ ነው ይሄ ዓለም ደግሞ ቢሮጡ ያው ጥለው ነው የሚሄደው ስለዚህ ይሄን ያህል ረጅም ሰዓት በመዝሙር በትምርት መቆየታችን እድለኞች ነን እግዚአብሔር ይባርካችሁ ብሩክ ሆኑ ቅዱስ ሆኑ